መጨረሻ ብለ ነው ዛሬ እዚህ ቤት የመጣው? እኔ የመጣሁት ከአስር ቀን በፊት ነበር ከመቀሌ ማለት ነው። ለሁሉም ቸርች ይሄዳለሁ። የእግዚአብሔር ሰው ማንኛውም አዋሳ ይጃለሁ እዚህ ሻሸመኔ ማለት ነው። አዲስ አበባ እዚህም ቸርች እዩ ጩፋ ማለት ነው ይጃለሁ። አሁን አየር ሊቆርጥ ብዬ ለዛሬ የለም ለነገ ነው ተባልኩና የእሁድ የነበረ ወደ ሰኞ ተቀየረ። ወደዚህ ሄዳለሁ የመጨረሻ ነው ብዬ አየር ቲኬት እንኳን ለነገ ቆርጫለሁ። የመጨረሻ በቃ እዚህ በቃ እንተዋወቃለን። ከዚህ በፊት መተታቃል አላቅም። ጸልዬላለሁ አላቅም። መጥቻም አላቅም። ዛሬ ገና ነው የመጣሁት። ገና በቃ ግን ስትመጣ የመጨረሻ ብለህ የመጨረሻ አጨብጭብ ለጌታ የመጨረሻ እና ኤክስቴንድ አድርጎ ነው ቲኬት ልክ ነኝ? ተው እኔ አምናለሁ። እማምነው ጌታ ስላለ እንዴ? አንተን ካላመንኩ ጌታ እንዴት አምኜ አገለግላለሁ? አጨብጭብ ለጌታ ክብር ስጥ። አትቆጥቱት እሺ? ነግሬያቸዋለሁ። ተው ግድ የለም አምናለሁ። ግድ የለም ወይ አታ ቤቱን ደመና ሞልቶታል። አሜን። ማገለግለው እግዚአብሔር መስከረ። ወደ እግዚአብሔር የመጨረሻ ያልከው ለክብር ያረጋዋል። ምን ነው አሜን በተለይ አሜን። ሲቀኛችሁ ከፍ አድርጉና እግዚአብሔር ከኔ ጋር ነው በሏ። ትገሙና ተናገሩ በጌታ። አብዙና ተናገሩ። እሺ ጨለማችሁ ይከፈፍ። ያስለቀሳችሁ ይመታ። ሊያዋርዳችሁ የተታገላችሁ ይውደቅ። ማከማ ጋር ነው። ማከማ ጋር ነው። እግዚአብሔር ከኔ ጋር ነው በሉሲ። የመጨረሻ ብሎ ተስፋ ቆርጦ እያለቀሰ ምስቅልቅል ባለበት ቆንጂዬ ነው ፊቱን ይዩት። የሚያምር ፊዚካል ያለ ስምላሽታይ ሁሉ ደህና ሙሉ ነው የሚመስለው፣ ውስጡ ግን ደህና አይደለም። በጣም ብዙ የተበለሻሹ ነገሮች አሉ። ሁሉም ነገር ግራ ገብቶሃል። ይሄ ቀን የምናየው ቀን ጨልሞብሃል። ምን ማድረግ እንዳለብህ ውል ጠፍቶብሃል። እግዚአብሔር የተወ የረሳ እስኪ መስል ድረስ እንቀሳቀሳለሁ ስትል ተይዘህ ነው ማየው። በቃ መስራት አልችልም፣ መስራት አልችልም። ቆይ መተት መሰክራል። አዎ አሜን፣ መሰክራለሁ። ዘና ብለህ እንኳን መጣ ዛሬ። አሜን ጌታ። በጭበጭ ከእጅ ላይ የተሰበር በደንብ አድርገህ ለጌታ አጨብጭብለት። በአራቱም አቅጣጫ ነው የተያዝከው። ሁሉም መንገድ የለኝም። ወዴት መሄድ እንዳለበት ግራ ገብቶታል። ዛሬ ግን እዚህ ቤት ሲመጣ አንተ እግዚአብሔር ካለ የመጨረሻ በቃ የመጨረሻ ነው። ለመሄድ ብቻ ትንሽ ለመሄድ ብቻ ተቃ ለመሄድ ብቻ ዝም ብለህ ትችላለህ። አልችልም። እንደዚህ ነኝ። ህይወት እንደዚህ ነው ለኔ። ምንም የለኝም፣ መንገድ የለኝም። በአራቱም አቅጣጫ የያዘ መርከብ ዛሬ ይሰበራል። አሜን ብሎ ይቀበለኝ አንድ ሰው። እግዚአብሔር ዛሬ የያዘ እያለ አስለቅቆ ያስፈረጠጠሃል። የአንድ ሰው አካሄድ ዛሬ ይቀየራል። አሜን ብሎ ውሰደው በጌታ። ከመቀሌ አዎ ሁሉም በቃ የትም ቦታ አዋሳ ሻሸመኔ ሄድኩ፣ ሌላ ቸርቾችም ሄድኩ። የመጨረሻ በምክንያት ነው የቀረሁት። አሜን። አጨብጭበለ ለምክንያት ይገርምኩ። ቀጣይ ግን ከጥቂት ወራቶች በኋላ በማገለግለው በእግዚአብሔር ፊት ነው የቆምኩት። ትኬት ቆርጦ ከዛ እዚህ ለምስክርነት ይመጣል። ታሪኩ ተቀይሮ፣ ነገሩ ተቀይሮ፣ እረፍት አድርጎለት አሜን በላይ በጌታ ቀኝ ከፍ አድርግና እግዚአብሔር ይችላል በለኛ። በርህን ይክፈትልህ። ቀኝ ከፍ አድርግና እግዚአብሔር ይችላል በለኛ። የያዘን ያስረቀቀልህ። አሁን ይህ ወጣት አፈትልቆ ይተውታል እኮ አንተ። እሱ ይታገላል። ይሄ ትግል 12 ዓመት ቆይቶ ረጅም ጊዜ ነው። አጨብጭበ ለጌታ። ረጅም ዓመት የቆየ መርገም ዛሬ ይሰበራል። ምነው አሜን በተለይ እማገለግለው የቀባኝ ያው እግዚአብሔር መሰከር። ዛሬ ለአንተ ቤት ልዩነት ይሆናል። የእግዚአብሔር አጥር አንተን ታሪክን ይቀይራል። ያንቺን ታሪክ ይቀይረዋል።
ቀኝን ከፍ አድርግና ተቀጥሬ ያለው በለኛ እርክማን ከቤቱ ላይ ተሰብሯል። 12 አመት ረጅም ጊዜ ነው። ምንም አንተ ይሄዳለው ይላል ቁጭ ያረጋው እንቀሳቀሳለው ይላል ቁጭ ያረጋው ልክ እንደዚህ ማለት ነው በያቅጣጫ እውነት ነው። እንደው መፍትሄ አገኘሁ የመጨረሻ እግዚአብሔር ያሳርፈኝ ብሎ ሌላ ነገር ፈልጎ አይደለም እዚህ የመጣው እግዚአብሔር ምን ይላል አዎ የምንጨርሽ ያለው ሚለውን ለመስማን በቃ ያባቶች አምላክ እግዚአብሔር እንደዚህ አለኝ አስለቅቀሃል አሜን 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 አለቅ አሜን የሆነ የሆነ ነገር አለቅ እሺ አለቅ ያለ ነገር አለ የምትሉ ለሱ እኔ አሁን እሱ ጌታ ተናገሪ ብሎ ነው የምናገረው ለኔ ብላ ወራፋቲስ የወራፋ ሚያሲዘ መንፈስ የተገለበጣ ይሆን ጥልቅ ብለ ግባ ያንተ ታሪክ ይቀየራል እኔ አንድ ስም ተለቀሃል በሉት ጌታ ስታወሩ ማለት እናንተ እንደ ተለቀቃችሁ ኮንፌስ ያረጋችሁ ይሄ መልእክት እናንተ እንደወደ ያመናችሁ ተለቀሃል አትበሉ የተሰበረ ይሆን በደንብ አርጋችሁ በቃ ይሄንሱ አመታቶችን ያስቆጠረ ከመቀሌ እዚህ ድረስ ያመጣው ተስፋ ያስቆረጠው ከእግዚአብሔር ጋር ግራንዲ ገባው ያደረገ ይሄ መርገም እግዚአብሔር ዛሬ ይሰብረዋል በየቸርቹ ተንከራቶ በየቸርቹ ዞሮ ሰምታችኋል አዋሳ ምና ሄርኮር ዛሬ ራሱ የመጨረሻ ብዬ ነው የመጣሁት ቲኬት ኤክስቴንድ አርጎ ነገ ሊሄድ ያባቶች አምላክ እግዚአብሔር ደግሞ እንደዚህ ያለኝ እንደመጣ አትመለስ አሜን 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 በለይ በጌታ አሜን ቀኛችሁ ከፋርጉ እንደመጣ አትመለስ በሉ አሜን ቀጣይ ላይ በሉ ለምስክርነት በሉ እሺ ቤቱ መጣለ አሜን እግዚአብሔር ለአስራው ለታመት የተከተለው መርገም ዛሬ ሰብሮታል አራ አማን ካላ አሜን ይባለ እኔ አንድ ስላችሁ ተለቀሃል በሉት በሉት በጌታ እናንተ ለሱስ እናንተ ደም ውስጥ ያለ በሽታ ለቆ ይሄዳል እናንተ ህይወት ላይ ግራ ያጋባ ለቆ ይሄዳል እናንተ ያስጨነቀ ነገር ለቆ ይሄዳል ምን ነው አሜን በትሉ እኔ አንድ ስል እናንተ ምን ትሉታላችሁ በህይወቱ ይሆን ዘንድ አሜን እነዚህን 12 አመታት እኔ ባላልኩበት ቦታ አስቀምጦ ይዞት ያዘ መርገም ለቆታ አሜን አሜን ካልከል አንተም ይሆናል አሜን ስለዚህ አሁን ልቆጥር ነው በሰባተኛው እናንተ ልቀቁት አንተ ገዝም ሁሉ እንደ ለምን እንትን ለማለት ብዙ ፎርስ አትጠቀም እንዴ በቃ ለማስለቀቅ ምናምን እንደ ሰባት ስል ልቀቁት እንዴ ግፍትር አርጋችሁ ልቀቁት አንተ ሰባት ላይ ሬዲ ሁን ፍን ብለለ መዳን ያለም ዛሬ ከሆነ ቦታ ኃይል ሰጥቶ አቅም ሰጥቶ አንተን ያዘ ነገር አስለቅቆ መሮጥን ያርገለ ለዚህ ቤተክርስቲያን በጸጋ መሮጥ ይሁን በፋይናንሻል መሮጥ ይሁን ለባሪያዎቹ መሮጥ ይሁን ምን ነው አሜን በተለይ አንድ ሁለት ሶስት አራት አምስት ስድስት የመጨረሻ አጀብጀበ አጃና ሰተራፋሲያ ተካፋራ ወይና Jesus! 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 ይሄ መልእክት በሕይወቱ ላይ ተፈጸመ። አጨብጭባችሁ ለጌታ ክብር ሰጣላችሁ። በሕያው እግዚአብሔር ፊት ቆሚያለሁ። ከመቀሌ ለምስክርነት ይመጣል። አራት ታላላቅ ታምራቶች ተፈጸሙ። የሱ ነገርም ይቀጥላል ለቀጥለነ አባት ወይ እነዚህን 12 አመት ማተም ለማታል አንድ ደብዳቤ በጭበጨታል አንድ ደብዳቤ ኦፊሻል ጋዊም ይሆነው ማተም ሲመታል ለከነኛ ስለዚህ አሁን በህይወቱ ላይ እግዚአብሔር ያለው ነገር ሁሉ አካል እንዲለብስ ስሙ የተጠራበትን ዘይት ግንባሩ ላይ እናረጋለን ምን ነው በደንብ አሜን ብትሉ ስለዚህ ከዚህ በኋላ ሄዶ ተጋጭቶ አይመለስም ጥሶ ይሄዳል አራማይ ካላ አሜን ይበል አባት ሆይ አንተ እንደተናገርክ እሱም ያምን ዘንድ ወዳጆቹ ጠላቶቹ በሱ በተደረገው ነገር አንተን ያመሰግኑ ዘንድ በዚህ ወጣት የተያዘበትን ገመድ የተያዘበትን እርግማን የተያዘበትን ቆቅልሽ እንደፈታ ያምን ዘንድ ምልክት በህይወቱ ላይ ይሁን አሜን ተፈጸመ